ሰላም ጋይስ እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ምንም ሳትሰሩ ገንዘብ የምታገኙበትን ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። የምታረጉት ነገር ስልካችሁን ብቻ መጠቀም ነው፣ እንደ ድሮ መጠቀም ነው። ምንም የምታረጉት ነገር የለም። ሜሴጅ በመቀበል ብቻ ሜሴጅ ሪሲቭ ስላረጋችሁ ስለተቀበላችሁ ብቻ የሚከፍላችሁ አፕ ይዤላችሁ መጥቻለሁ። ላስት ቪዲዮ ላይ እንደዚሁ ምንም ሳትሰሩ ገንዘብ የምታገኙባቸውን የተለያዩ አፖች ሪኮመንድ አድርጌያችኋለሁ። ዛሬም በሌላ አፕሊኬሽን ይዤላችሁ ተመልሼ መጥቻለሁ። አፕሊኬሽኑ እንዴት እንደምትጭኑት ወደ ኋላ ላይ ማሳያችሁ ይሆናል። አፕሊኬሽኑ እንደከፈታችሁት በዚህ መልኩ ነው የሚከፍትላችሁ። get paid for receiving and sending SMS ሪሲቭ ስታደርጉ ወይም ሴንድ ስታደርጉ ይከፈላችኋል። ሌላ ምንም የምትሰሩት ስራ የለም ማለት ነው። ኮንቲኒው የምትለውን ክሊክ እናደርጋለን። በመቀጠል go to registration ወይም ደግሞ ሬጂስተር እናደርጋለን መጀመሪያ ማለት ነው። ስለዚህ የሚሰራበትን ስቴፕ እዚህ ጋር ይነግራችኋል ማለት ነው። መጀመሪያ አፕሊኬሽኑን ትጭናላችሁ። ስፔሻሊ ሁለት ሲም የምትጠቀሙ ከሆነ ሁለቱንም ሲም ሬጂስተር ማድረግ ትችላላችሁ። በአንድሮይድ ፎን ወይም ደግሞ በአንድሮይድ ሞባይል ፎን ነምበር ወይም ደግሞ ፔመንቶቹን በፔፓል ወይም ደግሞ በሞባይል ካርድ መቀበል ትችላላችሁ ማለት ነው። መንዝሊ በየወሩ ነው የሚከፍላችሁ ማለት ነው። ስለዚህ ሜሴጆችን በምትቀበሉበት ወይም በምትልኩበት ጊዜ ቀጥታ ይከፈላችኋል ማለት ነው። ስለዚህ ምንም አይነት እናንተ የምታወጡት ወጪ የለም። ስለዚህ ስለተቀበላችሁ ብቻ ይከፈላችኋል ማለት ነው። ቀጥታ go to registration የምትለውን ክሊክ ታደርጋላችሁ። በመቀጠል እንደምታዩት ኦሬዲ ሴሌክት አድርጎልኛል ካንትሪውን ዳንተን ሎኬሽን ስላበራው ኢትዮጵያ ብሎ ይላል። ኢትዮጵያ ሌላ ሀገር ካላችሁ ሴሌክት ካንትሪ የምትለውን ክሊክ አድርጋችሁ ያላችሁበትን ሀገር ማስቀመጥ ትችላላችሁ። በመቀጠል እንደምታዩት እኔ ከረንትሊ ኢትዮጵያ ውስጥ ስላለው ኢትዮጵያ ላለው ሲም ካርድ ኢትዮጵያ ውስጥ ስለሆነ ማለት ነው። በመቀጠል ስልክ ቁጥራችሁን እዚህ ጋር ታስገባላችሁ። ስልክ ቁጥራችሁን ከላይ ካስገባችሁ በኋላ ቀጥታ ስማችሁን ኢሜይላችሁን ታስገባላችሁ። ስልክ ቁጥራችሁን ከላይ እንዳያችሁት ሁለት ሲም ካላችሁ ሁለቱንም ማስገባት ትችላላችሁ ማለት ነው። በመቀጠል ኢሜይል አድሬሳችሁን የምትጠቀሙበትን ታስገባላችሁ። በመቀጠል የት ነው የሰማችሁት የሚለውን እዚህ ጋር ትጽፋላችሁ። ሌላ ቦታ ከሰማችሁት እዚህ ጋር አዘርስ ከኔስ ከየሰማችሁ ሰዎች ዩቲዩብ ብላችሁ መጻፍ ትችላላችሁ። ኦር ጀስት ፌስቡክ ማለት ትችላላችሁ፣ ችግር የለውም ማለት ነው። ፔመንት ሜተድ ፔፓልና ቶፕ አፕ አለ። በፔፓል እና በቶፕ አፕ መሙላት ትችላላችሁ ማለት ነው። ለአሁኑ ቶፕ አፕ ለዋለው ወይም ደግሞ በፔፓል መቀበል ትችላላችሁ ማለት ነው። በሞባይል ካርድ መቀበል ትችላላችሁ ማለት ነው። በመቀጠል accept the terms and conditions የሚለውን ቼክ ታደርጋላችሁ። በመቀጠል ሴቭ የምትለውን አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል እንደምታዩት you need to verify your phone number። ስለዚህ ፎን ነምበራችንን ቬሪፋይ ስለምናደርግ የምትጠቀሙትን ስልክ ቁጥር መጠቀም ማስገባት ይኖርባችኋል ማለት ነው፣ ስልክ ቁጥራችሁን። በመቀጠል ኦኬ የምትለውን ክሊክ እናደርጋለን። የስ የምትለውን ክሊክ ታደርጋላችሁ ማለት ነው። በመቀጠል ስልክ ቁጥራችሁ ላይ ሜሴጅ ወይም ደግሞ ቴክስት ይልክላችኋል። ስልካችሁ ላይ ሜሴጅ ይልካል። አውቶማቲካሊ አውተንቲኬት ነው የሚያደርገው። ስለዚህ አውቶማቲካል አውተንቲኬሽን ሰክሰስ ካላችሁ በኋላ በመቀጠል ኦኬን ክሊክ ታደርጋላችሁ። በመቀጠል ቬሪፋይ ካረጋችሁ በኋላ ስልክ ቁጥራችሁን በዚህ መልኩ ነው ይመጣላችሁ ማለት ነው። get pay for receiving and sending SMS ነው የሚለው። እንደምታዩት ሃይ ቢኒያም you are already registered and you can start receiving and sending message from control my SMS የሚለው ይመጣላችኋል ማለት ነው። ስለዚህ እዚህ ጋር የሰራችሁትን ያሳያችኋል። ከረንት ባላንሳችሁንም እዚህ ጋር ያሳያችኋል ማለት ነው። ስለዚህ እዚህ ጋር እንደምታዩት ከላይ ሬዲ ሲሟን የሚላለ ስለዚህ ሬዲ መሆን አለበት ማለት ነው። ስለዚህ ስልካችሁን ይሄንን አፕሊኬሽን ከከፈታችሁ በኋላ ባክግራውንድ ላይ እንደምታዩት ኖቲፊኬሽን ላይ እዚህ ጋር ኖቲፊኬሽን ላይ እንደምታዩት ኮንትሮል ማይ ኤስኤምኤስ የሚለው ሬዲ ነው። ስለዚህ ሜሴጆችን ትቀበላላችሁ። ምንም ማድረግ አይጠበቅባችሁም። እናንተ ስራችሁን መስራት ትችላላችሁ። ቲክቶክ ማየት የምትፈልጉ ከሆነ ወይም ዩቲዩብ ማየት የምትፈልጉ ስልካችሁ ላይ ስራ እየሰራችሁ ከሆነ አስሎንጋ ሲኛው ኮንትሮል ማይ ኤስኤምኤስ የሚለው ሬዲ ከሆነ በቀላሉ ገንዘብ ማግኘት ትችላላችሁ ማለት ነው። ናው ሜሴጅ ሁሉ ጊዜ ላይ ያመጣ ይችላል። ስለዚህ በመጣ ሰዓት ወይም ደግሞ በምትቀበሉ ሰዓት ምን ማድረግ ትችላላችሁ? ገንዘብ ማግኘት ትችላላችሁ ማለት ነው። ሁሉ ጊዜ ማስታወስ የሚጠበቅባችሁ ሎኬሽናችሁን ሁሉ ጊዜ ማብራታችሁን እንዳትረሱ ማለት ነው። ሎኬሽናችሁን ኦን አድርጋችሁ ሬዲ መሆን አለበት ማለት ነው። ኮንትሮል ማይ ኤስኤምኤስ የሚለው ሬዲ መሆን አለበት ማለት ነው። ከዚህ ባለፈ አካውንት ሴቲንግ ላይ ከላይ በስተጥግ ላይ የአሮ ምልክት አለች። እሷን ክሊክ ስታደርጉ ፔመንት ወይም ደግሞ ገንዘብ የምትቀበሉበትን መንገድ መቀየር ትችላላችሁ ማለት ነው። ለምሳሌ በፔፓል ከሆነ በፔፓል ወይም ደግሞ ቶፕ አፕ በሞባይል ካርድ ከሆነ መቀበል ፈልጉት በቶፕ አፕ መቀበል ትችላላችሁ ማለት ነው። ስለዚህ እዚህ ጋር መታችሁ አካውንት ሴቲንጉን ወይም ደግሞ ፔመንት ሜቶዱን መቀየር ትችላላችሁ ማለት ነው። እንደምታዩት ቶፕ አፕን ክሊክ በማድረግበት ጊዜ
ቀጥታ your payment information has been updated ይለኛል ማለት ነው። the pop are not support for ያው ለዴስቲኔሽን ያለውበት ቦታ ቶፕ አፕ ስለማይሰራ ኢትዮጵያ ውስጥ አይሰራም ይላል። ስለዚህ ፔፓል ቀይሯለሁ። የፔፓል ክሬት ያደረጋችሁበትን ኢሜል እዚህ ጋር ታስገባላችሁ ማለት ነው። ምናልባት ደግሞ ፔፓል ከሌላችሁ ወይም ደግሞ ፔፓል ክሬት ካላረጋችሁ ክሬት የምታደርጉበትን ቪዲዮ ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ ፔፓላችሁን ክሬት አድርጋችሁ ክሬት ያደረጋችሁበትን ኢሜል ፔፓል ክሬት ያደረጋችሁበትን ኢሜል እዚህ ጋር ታስገባላችሁ ማለት ነው። ካስገባችሁ በኋላ ሰሚት የምትለውን ክሊክ ታደርጋላችሁ። ፔፓል ኢትዮጵያ ውስጥ ስለሚሰራ እንደምታዩት ፔመንት ኢንፎርሜሽን አፕዴትድ ሰክሰስፉሊ ይለኛል ማለት ነው። ስለዚህ ፔፓል ወይም ደግሞ ፔመንት መንገዳችሁን እናንተ በሚሰራላችሁ መንገድ ካስቀመጣችሁ በኋላ ጀስት ሬዲ እዚህ ጋር ኖቲፊኬሽኑን ስክሮል ስታደርጉት ሬዲ መሆን አለበት ማለት ነው። ከዚህ ባለፈ ኤቭሪቲንግ ሴት አፕ ሆኖልናል። ጀስት የራሳችንን ስራ እየሰራን ቀጥታ ገንዘብ ማግኘት እንችላለን ማለት ነው። ከዚህ ባለፈ አፕሊኬሽኑን ለማግኘት ወይም ደግሞ ዳውንሎድ ለማድረግ የምትፈልጉ ሰዎች ጎግል ክሮም ላይ ወይም ደግሞ ቴሌግራም ቻናል ላይ ድሮፕ አደርግላችኋል። ጎግል ክሮም ላይ controlmysms.com ላይ ወይም ደግሞ ዳውንሎድ የምታደርጉበት ሊንክ ዲስክሪፕሽን ስር ላይ ድሮፕ አደርግላችኋለሁ። controlmysms.com ላይ ገብታችሁ ዳውንሎድ ኤፒኬ የምትለዋን ዳውንሎድ ታደርጋላችሁ ማለት ነው። እንደምታዩት get paid for receiving SMS አንድሮይድ ስልካችሁ ላይ ስለተቀበላችሁ ብቻ ገንዘብ የሚከፍላችሁ ምርጥ የአንድሮይድ አፕሊኬሽን ነው ማለት ነው። ዳውንሎድ ኤፒኬ ስትሉት ቀጥታ አፕሊኬሽኑን ወደ ስልካችሁ ዳውንሎድ ያደርጋል ማለት ነው። ዳውንሎድ ካደረገ በኋላ ደግሞ ኢንስቶል አድርጋችሁ መጠቀም ትችላላችሁ ማለት ነው። እኔ ኦሬዲ ዳውንሎድ ሴክሽን ውስጥ ኦሬዲ ዳውንሎድ አድርጌዋለሁ። እንደምታውቁት ኮንትሮል ማይ ኤስኤምኤስ የሚለውን ዳውንሎድ አድርጌዋለሁ። ስለዚህ እናንተም እዚህ ጋር ዳውንሎድ የምትሏን ክሊክ ማድረግ ትችላላችሁ ማለት ነው። ስለዚህ እናንተም ዳውንሎድ አድርጋችሁ ስልካችሁ ላይ ጭናችሁ መጠቀም ትችላላችሁ ማለት ነው። ኔክስት ቪዲዮ ላይ ደግሞ እዚህ አፕሊኬሽን ላይ ያገኘሁትን ገንዘብ ኔክስት ቪዲዮ ላይ የምሰራላችሁ ይሆናል ማለት ነው። ሌጂት ትክክለኛ የሚከፍል አፕሊኬሽን ነው። አይ ሆፕ ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ። ከዚህ በፊትም ምንም ስራ ሳትሰሩ ገንዘብ የምታገኙባቸውን ምርጥ አፕሊኬሽኖች ወይም ደግሞ የአንድሮይድ አፕሊኬሽን ላስት ቪዲዮ ላይ ሰርቼላችኋለሁ። የእነሱንም ቪዲዮ ኮሜንት ሴክሽን ላይ ድሮፕ አደርግላችኋለሁ። ገብታችሁ ቼክ ማድረግ እንዳትረሱ። ኦልዌይስ እዚህን አፕሊኬሽን ላይ ተጠቀሙ ማስተዋል ያለባችሁ። እንደምታዩት ኮንትሮል ማይ ኤስኤምኤስ የሚለው ሬዲ መሆን አለበት ማለት ነው። ሬዲ መሆን አለበት ማለት ነው። ስለዚህ ሬዲ አድርጋችሁ መጠበቅ ይኖርባችኋል። ኦልዌይስ ኖቲፊኬሽኑን ስክሮል እያደረጋችሁ ሬዲ መሆኑን ቼክ አድርጉ ማለት ነው። ኢኒሻላይዚንግ ካለ ኢኒሻላይዚንግ ካረገ በኋላ ሬዲ ይላል። ከዛ በኋላ ገንዘባችሁን መቀበል ነው። በፔፓላችሁ ዳይሬክትሊ ትራንስፈር ያደርግላችኋል። ሌጂት የሚከፍል አፕ ነው። ኔክስት ቪዲዮ ላይ ደግሞ ሌሎች ተጨማሪ ገንዘብ የምታገኙባቸውን ምርጥ የአንድሮይድ አፖች ዌብሳይቶች ይዤላችሁ እመጣለሁ። ላይክ እንዲሁም ደግሞ ሰብስክራይብ ማድረግ እንዳትረሱ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።